ሀገርን እንደ ማስተዳደር ኃላፊነት በሕዝብ ድምፅ ያገኘው መንግስት የሕዝቡን ሰላምና ደህንነት ማስጠበቅ ግዴታውና ተቀዳሚው ተግባር ነው። ማንነትን መሰረት አድርገው በሚነሱ ጥቃቶች ሺዎቹን ለሞት በመቶ ሺዎቹ የሚቆጠሩትን ለስደት፣ ለመፈናቀል ዳርጓል። ለዘመናት ያፈሯቸው ሀብቶችም ወድመዋል፣ ተዘርፈዋል፣ ተሰርቀዋል። ሕፃናት፣ ወጣቶች፣ ሴቶችና አረጋውያን በማያውቁት ጉዳይ እንዲሞቱ ሆነዋል። ጤና ይስጥልን ክብራና ክብራት የልዩ ዝግጅት መሰናዶ ተከታታዮቻችን፣ በዛሬው መሰናዷችን ኢትዮጵያ ውስጥ በመሰረታዊነት ማንነቶች ለምን የቀውስ ምንጭ ሆኑ፣ ያስከተሉት ችግሮች እና መፍትሄዎቻቸውስ ምን መሆን አለባቸው በሚሉት ጉዳዮች ላይ ቆይታ እናደርጋለን። የፕሮግራሙ አዘጋጅና አቅራቢ አስማማው ስዩም ነኝ። ከዝግጅቱ ጋር መልካም ጊዜ ተመኘሁ። በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የልማት ምጣኔ ሀብት መምህር ዶክተር ካሳው ተሻገር ጋር ቆይታ አደርጋለሁ። ወደ እንግዳይ ከማለፌ በፊት ባለፉት ጊዜያት በኦሮሚያ ክልል ምስራቅና ምዕራብ ወለጋ ዞኖች ማንነትን መሰረት አድርገው እየደረሱ ያሉ ግድያ፣ መፈናቀልና የሰው ሞት አለ። ከዚህ ጋር በተያያዘ እዛው አካባቢ ያሉ ነዋሪዎች ሀሳባቸውን ያጋሩና ወደ እንግዳይ እናልፋለን። መንግስት ይደረስልን እያልን እየለፈለፍን ነው። ካሮ ላይ እና ሽራሞ ላይ ያደረጉትን ነገር ውስጥ ላይም እያደረጉ ነው። ቤትም እያቃጠሉ ነው በከባድ መሳሪያ። ብዙ ሴትና ህጻናትም ተፈናቅሎ ወደ ሌላ ወደ ጫካ ገብቶ ነው ያለ። ሁሉም ቦታ ላይ እንዳለ ሆኖ የባሰው ችግር ያለ እንዶዴና ውጥ ላይ ነው። አሁን ግን አሁን ህዝቡን ያሉ የሰላም ሀገር ናት ተብሎ ተሰብስቦ ያለ ከየትም ከየትም ተፈናቅሎ ውትን ላይ ነበረ። እንደው ነፍስ ነፍስ ያላቸው ጫካዶ ገብተዋል። ይቺ ውትን ከድቾ የምትባላለች ከዚህ ከጅዳ ወጣ ብሎ ከእሱ አንስታ እስከ መንደራ ስር ድረሳ በቃ እንዳለ እየታረደ ነው ያለው። እኛ ለመንግስት የምናስተላልፈው መልእክት ፌዴራል ግባልን፣ ኮሚቴ ተዋቅሮ ችግራችን ይልን፣ ዛሬም ነገም ሳይል መንግስት ይድረስልን ነው የምንለው። ፌዴራል መንግስት ማንኛውንም ኢትዮጵያዊ አስተዳድራለሁ ብሎ ያለ እስከሆነ ድረስ ከእኛም ሆነ ከነሱ ሁሉም ኢትዮጵያዊ ነው፣ መሞት የለበትም። ክብራና ክብራት አድማቻችን፣ ኦሮሚያ ክልል በምስራቅና ምዕራብ ወለጋ ማንነትን መሰረት አድርጎ በሚደርሱ የንጹሐን ጭፍጨፋዎች እዛ አካባቢ የሚኖሩ ነዋሪዎች ሀሳባቸውን አጋርተውናል። ዶክተር፣ ለቃለ መጠይቁ ፈቃደኛ ስለሆኑልኝ አመሰግናለሁ። እኔም አመሰግናለሁ አስማማ። ማንነት ስንል ምን ማለታችን ነው? የማንነት ጥያቄ ሲባልስ ምን ምን ነገሮችን ያሟላል? ጥሩ ጥያቄ ነው። እንግዲህ በነገራችን ላይ ስለ ማንነት ስናወራ በደንብ መገንዘብ አለብን ብዬ የማስበው ማንነት ዘርፈ ብዙ እንደሆነ፣ በተለያዩ አካላት የተለያየ ትርጓሜ ሊሰጠው የሚችል መሆኑን መዘንጋት የለብንም። ዞሮ ዞሮ ግን ማንነትን ስናነሳ አንድ ግለሰብ በራሱ በግለሰብ ደረጃ ወይም ደግሞ በቡድን ደረጃ ራሱን የሚገልጽበት ሁኔታ ነው ስለ ማንነት የምንለው ማለት ነው። እና ራሱን በሚገልጽበት ጊዜ የተለያዩ ማንነቶች ሊኖሩት ይችላሉ። ለምሳሌ በጾታው፣ በሃይማኖቱ፣ በቋንቋው፣ በመጣበት ዘውግ፣ እንዲሁም በፖለቲካ አመለካከቱ፣ በተለያዩ መንገዶች በፕሮፌሽኑ ሊገልጽ ይችላል ራሱን ማለት ነው። እና ይህን መግለጹ ያለ ነው፣ ተፈጥሯዊም በሆነ መንገድ፣ በሌላ መንገድ ደግሞ በማህበራዊ ሁኔታም እንደዚሁ ሶሻሊ ኮንስትራክትድ በምንለው መልኩም ሁለቱንም ያቀፈ ተፈጥሯዊ የሆነውንም እንደገና በማህበረሰብ ደረጃም እንደዚሁ ትርጓሜ የሚሰጠውን የማንነት ትርጉምም የያዘ ሰፋ ያለ ጉዳይ ነው ይሄ ማንነት የምንለው ማለት ነው። ስለዚህ ማንነት ከዛ በኋላ ወደ ብሔርም እንዲሁም ወደ ዜግነትም እና ወደ ሌሎችም የሚያመጣን መነሻ ነው የሚሆነው እና ይህንን የምንረዳበት ሁኔታ ነው ማንነት የምንለው። እንዴት ነው ራሳችንንስ የምንረዳው? ሪሊ ራሳችንንስ እናውቃለን ወይ? እንደዚህ ጥንታዊ የሆኑ ፊሎዞፈርስ የሚሉት ነገር አለ፣ ራስህን እወቅ። ያ ማለት ምንድን ነው? ሪሊ አንተነትህን ታውቀዋለህ ወይ? ራስክን ስትገልጽ እንዴት ነው የምትገልጸው? ራስክን መግለጽስ በሌሎች ፐርስፔክቲቭ እንዴት ነው የሚታየው? ይሄ ነገር
ስለማንነት ታውራይም ታነሳው ነገር ነውና ይሄ ማንነት እንደ ግለሰብም እንደ ቡድንም የሚገለጽ ሁኔታ ነው ማንነት ብለን እንጠራው ማለት ነው። የሰው ልጅ ደግሞ እንደ ሰው የሚያስብና ራሱን እንደ ሰው የሚገልጽበት ሁኔታ አለ ማለት ነው። ይሄ ደግሞ ያለው የነበረ የሚኖር ተሳሰብ ነው። ነገር ግን ራሳችንን ስንገልጽ የተረዳንበት መንገድ ወደ ሌሎች ወደ ብጥብጥ ወደ ሌሎች ነገሮች እንደሚመራን ነው የሚገባ ይለኔ። ኢትዮጵያ ውስጥ እንግዲህ በርካታ ማንነቶች አሉ። እንደው በመሰረታዊነት እነኚህ ማንነቶች ለምን የቀውስ ምንጭ ሆኑ? የቀውስ ምንጭ የሆኑት ማንነትን ስትረዳ የተረዳህበት ልክና ለሌሎች የሰጣቸው ክብር ወይም እይታ ወደ ቀውስ ሊያመራ ይችላል ማለት ነው። ባይዘው ይሄ ማንነት የትም ሀገር ያለ ነው። ነገር ግን ማንነት ሲባል ራስክን የምትገልጽበት መንገድ ከሌሎች ጋር አብሮ እንዴት እንደሚያኖር የተረዳህ ከሆነና በዛ መንገድ ራስን የምትገልጽ ከሆነ ማንነትህ ለሌሎችም ውበት ሆኖ ሰላምን የሚያመጣ ይሆናል ማለት ነው። ነገር ግን ማንነት የራስክን የተረዳህበት መንገድና ለሌሎች የሰጠኸው እይታ ከተዛባ ግን ወደ ብጥብጥ ይመጣል ማለት ነው። ወደ ጠብ ይመጣል ማለት ነው። በኢትዮጵያ ውስጥ ይሄ ነው ትልቅ ችግር የፈጠረው። ሲጀመር በኢትዮጵያ ኮንቴክስት ማንነት በነባራዊ ሁኔታ የሚወሰን የተለያዩ ማንነቶችን ደራርቦ የያዘ በሚል ሳይሆን እየተረዳ ነው ያለ ነው። አብዛኛው ኢትዮጵያ ውስጥ ማንነት የሪሶርስ ማግኛ ዘዴ፣ ማንነት የፖለቲካ መወጣጫ፣ ማንነት የሆነ ኃይል የማግኛ አይነት በተዛባ መንገድ የተረዳንበት ሁኔታ አለ። በተለይ በኢትዮጵያ ኮንቴክስት ደግሞ የራስ መጥፎ የሚያደርገው ደግሞ ማንነትን እንደ ከተጠቂ ግሩፕ አድርጎ የማየት እኔ የዚህ ማህበረሰብ አባል በመሆኔ ተጠቅቻለሁ ብሎ በጥላቻ ላይ ያደገ ማንነት የቢውልድ እያደረግን ስለመጣን እርስ በርስ የተጣላንበት ሁኔታ ተፈጥሯል። ያ ደግሞ በተለይ ከ1983 በኋላ ተቋማዊ ሆኖ የፖለቲካውንም ኢኮኖሚውንም የስርዓተ መንግስቱን በሚወስን መንገድ ይሄ ማንነት የሀገሪቱ የተቋማዊ አደረጃጀት አካል ሆኖ ሲመጣ ነገሩ የባሰ የጥላቻ ምንጭ እየሆነ መጣ ማለት ነው። ምክንያቱም አሁን ላይ የሆነ ማህበረሰብ ግሩፕ ውስጥ ገብተህ ፖለቲካሊ ፓወርፉል ስትሆን፣ በሪሶርስ ተጠቃሚ ስትሆን፣ ሌላውን ማሸነፍ ስትችል፣ ከዚህ በፊት በታሪክ አጋጣሚ አጥቅቶኛል ብለህ የምታስበው ማጣት ስትችል፣ እንደ ጥቅም የመውሰድ እና በተዛባ መንገድ የመረዳት ጉዳይ መጣ ማለት ነው። ይሄ አሁን የቀውስ ምንጭ ሆነ። በተለይ ከህገ መንግስቱ ጀምሮ ቀደም እንዳልኩ ተቋማዊ ከመሆኑ ጋር ተያይዞ እንዱ የሌላ ማንነት ያለውና እኔ ጋ መጥቶ ግን በግድ ቦታውን የወረሰ ብሎ በመጥነት የመፈረጅ በሃይማኖት የመፈረጅ እና ከዚህ በፊትም ደግሞ እውነትነት ቢኖረው አንድ ነገር ነበር፣ ግን በውሸት በተዛባ ትርክት ማንነትን በተዛባ መንገድ በመረዳት ጥላቻ ደብለፕ በማድረግ ሌላው ላይ የመነሳት ጉዳይ በመኖሩ ይሄ ደግሞ ተቋማዊ በመሆኑ በተለይም ደግሞ ማንነቱን ወደ አንድነት የሚያመጡ ስቴቶች ላይ መስራት ባለመቻሉ ያ ሁሉ ተደማምሮ ማንነት የቀውስ ምንጭ ሆኗል ማለት ነው። በተለይ ደግሞ ማንነቴ ከዘውጌ ጋር ብቻ ይገናኛል ወይም ከሃይማኖት ከዚህ ሃይማኖት ጋር ብቻ ይገናኛል ብሎ ራስን ዲፋይን የማድረግና ተደራራቢ ማንነቶች የመዘንጋት ነገር ወደዚህ ያመራል እንጂ አሁን ራሴን እንደ አማራ፣ እንደ ኦርቶዶክስ፣ እንደ የዩኒቨርሲቲ መምህር፣ እንደ አዲስ አበባ ነዋሪ፣ እንደዚሁም ደግሞ ጎልማሳ እንዲህ እያልኩ ምገልጽ ከሆነ ራሴ ከአማራነት ባለፈ ከሌሎች ጋር አብሮ የሚያኖረኝ ማንነትም አለ ማለት ነው። ከመምህራን ጋር እንደ መምህራን እኖራለሁ፣ ከኦርቶዶክሳውያን ጋር እንደ ኦርቶዶክስ እኖራለሁ፣ መምህራንም እንደዚሁ በተመሳሳይ። ስለዚህ እዚህ ጋር ባለመሰራቱና ፕሪሞርዲያል ወይም ደግሞ ኢንስትሩመንታሊስት አፕሮች በመከተላችን ምክንያት ማንነት የቀውስ ምንጭ ሆነ ኢትዮጵያ ውስጥ ብዬ ነው ማምን። በተለያዩ የዓለም ሀገራት ብዙ ማንነቶች አሉ። ለምሳሌ ብናነሳ በናይጄሪያ፣ በህንድ እና በሩሲያ ግን አብዛኛው ጊዜ ቀውሶች ተናገዱ አናይም። እንዴው ምክንያቶቹ ምንድናቸው ከኛ ሀገር ኢትዮጵያ ጋር በማገናኘት? በጣም ጥሩ። አንድ ነገር መታየት ያለበት በተለይ ማንነትን ከዘውግ ጋር አገናኝቶ መጠቀም ሶሉሽን ነው ወይም ደግሞ ጥቅምን ያስከብራል ወይም ከእርስ በርስ ግጭት ያድናል ብሎ ማሰብ አይቻልም። እንደው ለምሳሌ ሶማሊያን ብትወስድ የአንድ ጎሳ ዝርያ ያለው ማህበረሰብ ነው ያለው። ነገር ግን ላለፉት 20 አመታት በጣም ውስብስብ የሆነ ኮንፍሊክት ውስጥ ነው የኖረው።
በተቃራኒው ደግሞ ማንነቶችን ተለያዩ ብሔር ብሔረሰቦችን ሰብስቦ የያዘው ሪላቲቭሊ ህንድ ራሽያም እንደዚሁ በርግጥ ራሽያ ውስጥ ብዙ የሚነሱ እንትኖችም ስላሉ እንዲያው ህንድን እንደ ምሳሌ ብንወስድ እዛ የህዝቡም ከጊዜ ወደ ጊዜ በተቋማት ግንባታ ህንድ የተሻለ ዲሞክራሲ እየገነባች በመሄዷ ምክንያት ማንነት ውበት እንጂ የመጣላት ምንጭ ሆኖ አያውቅም። ሲጀመር የሰዎች መብት ታከብራለች። በተለያየ የፖለቲካ ተሳትፎ ማህበረሰቡ ማንነቱን ይገልጻል፣ ራሱን ይሳተፋል በሁሉም። ይሄ ወደ መተባበርና የተሻለች ያደገች ህንድን ወደ መገንባት እንጂ በተለያየ ወደ 2000 ከዛ በላይ በሚሆን ማህበረሰብ ተከፋፍሎ እርስ በርስ ኮንፍሊክት ውስጥ ገብቶ አያውቅም። ወደኛ ሀገር ስንመጣ ደግሞ ብሔረሰቦች እርስ በርስ ተጠራጥረው እንዲኖሩ የተሰራ ስራ አለ። አንዱ ጨቋኝ የነበረ አርጎ ተስሏል በውሸት። ያንን ማንነት የያዘው ሁሉ ለሌላው በተቃራኒ እንዲቆም ተደርጓል። አብዛኛው ደግሞ በተጨቋኝ ጎራ ተቀምጧል። ቂም በቀል እንደዛ ደብለት እንዲያደርግ የተደረገ በመሆኑ ህብረት አንድነት ሳይሆን መለያየት በተቋማዊ ሆኖም ስለተሰራ ይሄ ደግሞ ፖለቲካሊ ፍላጎቱ የነበራቸው አካላት በተለይም ለዚህ ትልቁን ድርሻ የሚይዙት ከውጭም ጫናዎች አሉ፣ የጣሊያን የሌሎችም። እንደ ሀገር ግን ሀገር ውስጥ በፓርቲ ደረጃ ራሳቸውን አንቀሳቅሰው ሀገረ መንግስት እንትን ድረስ ሮል የነበራቸው ህወሓትና ኦነግ በአማራ ጥላቻ ላይ የተመሰረተ ማንነት ይዘው ነው እንትን ያደረጉት። ይሄ አሁን ሌሎችንም ድጋፍ ለማግኘት ሲሉ ይሄን አማራ የሚባለውን ማህበረሰብ የማስጠላት ሂደት ይደዋል ማለት ነው። ያ ደግሞ ኮንፍሊክት ውስጥ እንዲከተን ሆኗል። እና እኔ በጣም ማየት የሚገባን በሰለጠነ መንገድ ሰፋ ባለ ፐርስፔክቲቭ ሀገርን ከመገንባት ዜግነትን ከማጎልበት መሆን መቻል አለበት። ማንነትን የፖለቲካ ምንጭ አርጎ በተለይ ማንነትን ደግሞ ከዘውግ ጋር አያይዞ በዛ ብቻ ራስን ዲፋይን አድርጎ ከሌላው ጋር ለመለየት የሚኬደው መንገድ ኋላ ቀርነት ነው ብዬ ነው ማስበው። አንድ ሁለት ደግሞ ነፃም አያወጣም፣ ሶሉሽንም አይሆንም። እንደውም ከሌላው ጋር ያጣላ ወደ ችግር ነው የሚወስደን ብዬ ማስበው። በተለይ እንግዲህ እንደ ሌሎች ሀገራት ሁሉ ኢትዮጵያ ውስጥ በርካታ ማንነቶች አሉ። እንደው ብንወስድ ባለፉት 4 ዓመታት ይሄ ቀውስ ተከታታይ እንዲሆን ያደረጉት ምክንያቶች ምንድን ናቸው? እኛ ሀገር ለየት የሚለው ይህንን የብሔር ማንነት ተቋማዊ ማድረጋችን ነው። ዋናው ኮሩ ብዬ የማስበው ተቋማዊ አድርገን የእኔና የአንተ ፖለቲካ የእኛና የእናንተ አይነት ክፍፍል ውስጥ ገብተን ዜጎችን እንደ ዜጋ በኢትዮጵያዊ ብሔርተኝነት ወይም ደግሞ በኢትዮጵያዊ በዜግነት ሳይሆን ሰዎችን የምናየው በብሔራቸው መሆኑ ትልቅ ድርሻ አለው። የትም ቦታ ብትሄድ በዚህ ምክንያት የተፈጠረ ግጭት ነው ኢትዮጵያ ውስጥ ጎልቶ ያለው። ለምሳሌ ኦሮሚያ ክልል የምታየው ነገር ሁሉ ከ1983 ጀምሮ በአርባ ጉጉ እንደዚሁ በበደኖ አሁንም በወለጋ እየሆነ ያለው ነገር በሙሉ ማንነት ላይ የተመሰረተ ግጭት ነው። ይሄ ደግሞ ተቋማዊ ሆኖ ኦሮሚያ ክልል የሚባለው ክልሉ ለኦሮሞ ሕዝብ ብቻ የተሰጠ ከዛ ውጭ የሚኖረው ማህበረሰብ በክልሉም ህገ መንግስት እውቅና የለውም። ክልሎች ደግሞ የተደራጁት በህገ መንግስቱ ነው። ህገ መንግስቱ ደግሞ ለነሱ ራስን በራስ የማስተዳደር መብት ሰጥቷል። ያንን መብት ተጠቅመው ነው ክልሎቹ ደግሞ ለሆነ ጎሳ ክልሉን ሰጠዋል ማለት ነው። ስለዚህ ኦሮሚያ ክልል የሚኖር አማራና ሌላው ማህበረሰብ እንደ ሌሎች ዜጎች እኩል መብት የለውም ማለት ነው። ቤኒሻንጉልም በተመሳሳይ እንደዚህ አይነት እኩል መብት የላቸውም ማለት ነው። የተወሰኑ አካላት ናቸው መብት የተሰጣቸው። ከዛ ውጭ የሚኖረው እንደ መጤ ነው የሚወሰደው ማለት ነው። ስለዚህ እዛ ላይ ሪሶርስን ተጠቅሟል ማለት ፖለቲካሊ ስልጣኔን ሸር አድርጓል ወይም ትንትን ብሏል ወስዶብኛል ብሎ የማሰብ እንዲህ አይነት ነገሮች ወደ ምንድን ነው የሚወስዱ? ወደ ግጭት ነው የሚወስዱት። ስለዚህ በጣም በጣም ውስብስብ የሚያደርገው ኢትዮጵያን ከሌሎችም ሀገሮች ለየት የሚያደርገው ኢትዮጵያ የመጀመሪያና ብቸኛ ሀገር ነች የብሔር ማንነትን እንደ ተቋም አድርጋ እስከ መገንጠል ድረስ መብት ሰጥታ የምትጠቀም ሀገር ኢትዮጵያ ብቻ ነች። ስለዚህ ይህ ትክክል አይደለም። ይህም ደግሞ መጀመሪያውኑም የመጣው ሆን ተብሎ በብሔርተኞች ጫና በመሆኑ ይሄ ነው ዋጋ እያስከፈለ ነው ያለው፣ ለተለያየ ጥቃትም እየዳረገ ነው ያለው። በተለይ ደግሞ የአማራ ሕዝብ በዚህ ተጎጂ ነው። ለምን? በድሮ ስርዓት ጨቋኝ
ላይ ነው ብለው ኦሬዲ ፈርጀው ላይ ተነሱት ይሄን አካል ነው አሁን በየክልሉ በየቦታው ጥቃት እንዲፈጸምበት እየተደረገ ያለው በርግጥ ጥቃት ለበዚህ ማህበረሰብ ብቻ ነው የሚፈጸመው ካልከኝ አይደለም በዚህ አጋጣሚ እንደዚሁም ሌሎችም የሚጋሩት የብሔር ማንነት ደግሞ ሁሉንም የሚያጠቃ መሆኑ ይታያል ነገር ግን የአማራውን ለየት የሚያደርገው በጨቋይ ተጨቋይ ትርክ ተከፍሎ ተፈርጆ የሚጠቃ መሆኑ ነው ትንሽ ለየት የሚያደርገው እና ምክንያቶቹ የመጀመሪያው ምክንያት ህገ መንግስታዊ በሆነ መንገድ ተቋማዊ መሆኑ ነው ሁለተኛው ደግሞ የሰለጠነ መንግስትና ፖለቲከኛ ባለመኖሩ በምክንያት ከማመንና ፖለቲካን በዛ መንገድ ከመራመድ በብሔር ተወሽቆ ሌላውን ማጥቃት እንደ ቀላል የፖለቲካ ዘዴ መጠቀሙ በራሱ ትልቅ ተግዳሮት ሆኖ ነው ያለው ማለት ነው። ከዛ በተጨማሪ በደህንነታችን ምክንያት አሁንም ሪሶርስ እየጠበበ ነው ያለው የኢኮኖሚ እድገቱም እንደዚሁ አዳዲስ የሚመጣውን ትውልድ እያስተናገደ አይደለም። ይሄ በተፈጠረ ቁጥር ደግሞ ግጭቱም በዛው ልክ ማንነት መሰረት አድርጎ የሚቀጥል ነው የሚሆነው እና ውስብስብ ማህበራዊ ኢኮኖሚያዊ ፖለቲካዊ ጉዳዮች እንዲሁም ከኢንቫይሮንመንት ጋር በተያያዘ ከሪሶርስ ጋር በተያያዘ እንዲሁም ደግሞ ከደረስንበት የእድገት ደረጃ ጋር ተያይዞ ብዙ ምክንያቶች ያሉት ነው የሚመስለኝ። አሁን በየትኛው ማካባቢ የተነሱ ያሉ ግጭቶች ማንነትን መሰረት አድርገው ነው አሁን ያሉ ቀውሶች ሲፈጠሩ መንግስት ማስቆም ያልቻለባቸው ምክንያቶች አሉ። እንደው እስኪ እነኚህን እንያቸው። ጥሩ መንግስት ለምን ማስቆም አልቻለም ላልከው እኔ እነቱን ለመናገር አሁንም ቢሆን አሁን ያለው መንግስት ከዚህ የብሔር ፖለቲካ አስተሳሰብ የወጣ ነው ወይ ከዚህ በፊት በነበረው በ27 አመት ልምድ ወስዶ ይሄንን ለማሻሻል የተቋቋመ ነው ወይ የሚለው አሁን ከጊዜ ወደ ጊዜ ባየነው ልምድ ጥያቄ ውስጥ የገባበት ሁኔታ ነው ያለው። ስለዚህ ይሄ ቢሆን ኖሮ የብሔር ፖለቲካ ጎድቶናል፣ የብሔር ማንነት ወደ ግጭት አምርቶናል፣ ሀገርም እስከ ማፍረስ እየሄደ ነው። ስለዚህ ከዚህ ወጥተን የተሻለ የዜግነት ማንነት ላይ ትኩረት እናድርግና ሁሉም ኢትዮጵያዊ በሰውነት የሚታይበትን ሀገር እንመስረት የሚል ቢሆን ኖሮ እስካሁን ድረስ በዚህ በአራት አመት ቆይታ ህገ መንግስቱንም ባሻሻለ ነበር፣ አኮርዲንግሊ ተቋማት ግንባታም ላይ ትኩረት ባረገ ነበር መንግስት። ነገር ግን አሁንም ያው ነው እየሆነ ያለው። የብሔር ማንነት ነትን የሚያቀነቅኑ ተቋማት አሁንም አሉ። እንደገናም ደግሞ መንግስት ራሱ ደግሞ ህገ መንግስቱንም አላሻሻለም፣ እሱንም ተከትሎ ለውጦች እያየን አይደለም። ስለዚህ ይሄ ጉዳይ ወደፊትም የሚቀጥል እንደውም ኢትዮጵያን ለባሰ ችግርም ያጋልጣል ብዬ ነው ማስበውና መሆን ያለበትም ይመስለኝ መንግስት መጀመሪያ ይሄንን የብሔር ማንነት ኢትዮጵያን እንደጎዳም ከመረዳት መጀመር አለበት። ምክንያቱም ከዚህ ጀምሮ ነው ልዩነቱ። አንዳንዱ አካል ፖለቲካሊ ፓርቲፌት ስላረኩ ስልጣን ላይ ስለተቀመጥኩ ህዝቤን ወክዬ የማገኘው ጥቅም ስላለ የብሔር ፖለቲካ ይቀጥል የሚል ሐሳብ ያለው አካል አለ። አብዛኛው ደግሞ አይ የለም የብሔር ፖለቲካ ነው ሀገሬንም ያሳጣኝ ማንነቴንም ጥያቄ ውስጥ የከተተው ለህልውና አደጋ ውስጥ የከተተኝ ብሎ ደግሞ በስጋት የሚኖር ህዝብ አለ። እስከ ጦርነት ያደረሰን ባይዘዌ የብሔር ፖለቲካችን ነው ብዬ ነው ማምነው። ስለዚህ ይህንን በደንብ ተረድቶ ለዛ በሚሆን መንገድ ራስን አዘጋጅቶ መስራት ላይ መንግስት ጉድለት አለበት። መንግስት ብቻ አይደለም፣ ሌሎቹም እንደዚሁ ሚዲያዎች፣ ፖለቲከኞች፣ አክቲቪስቶች አኮርዲንግሊ ይህንን ችግር በሚቀርፍ መንገድ እየሰሩ አይደለም። እንዲያውም የሚያባብስ መንገድ ነው እየተሄደ ያለው እና ውስብስብ ያለ ግን ደግሞ ማሰብንና ስሌትን የሚጠይቅ ምክንያቱም ማንነትን በስሜት ይዘ ከሆነ እና በጥላቻ በቂም በቀል እንደገና የጥላቻን ሰስቴን ለማድረግ ለዛ የሚሆን ግንብ እያስቀመጥ መሆን የለበት። በቅንነት አገርን ለመገንባት ህዝብን አንድ ለማድረግ ያደጉ አገሮች ቅድም የጠቀስካቸው ኢቭን ናይጄሪያ ውስጥ በጣም በከፍተኛ ደረጃ ብዙ ብሔረሰብ ማህበረሰብ ይኖራል ግን ይግባባል ከኛ ትናይልም ግን እኛ ጋር በፕሪንሲፕል አይደለም የምንመራው። እነሱ ጋር ሪሌቲቭሊ ፕሪንሲፕል አለ። እኛ ተቋም ግንባታ ላይ ትኩረት አላደረግንም፣ እነሱ ተቋም ግንባታ ላይ ትኩረት አድርገዋል። እኛ የሰለጠነ ፖለቲከኛ የለንም፣ እነሱ ሪሌቲቭሊ የሰለጠነ ፖለቲከኛ አላቸው።
በፕሪንሲፕል ይመራሉ፣ በህገ በላይነት ይመራሉ። እኛ ከጊዜ ወደ ጊዜ በተሸረሸረ እንትን የህገ በላይነት እያከበርን አይደለም። ስለዚህ ከዚህ አንጻር ስታየው መንግስት መፍጠር የነበረበት መስራት የነበረበት መድረስ የነበረበትን ደረጃ ስላልደረሰ አሁንም ህገ መንግስቱም አልተሻሻለም፣ ተቋማትም አልተገነቡም። ያለው ሁኔታ እንደውም ተባብሶ ጦርነት ውስጥም አስገብቶናል። አሁንም በማንነት ጭፍጨፋ ላይ ያለው ማህበረሰባችን ችግር ላይ ነው ያለው። ወለጋ፣ ቤኒሻንጉል እንዲሁ ያለምንም ምክንያት ያለምንም ጥፋት በማንነታቸው ሰዎች እየሞቱ ነው ያሉ። ይሄ ደግሞ እውነት በጣም ኋላ ቀርነት ነው። እንዲያው በጣም በዚህ በ21ኛው ክፍለ ዘመን መሆን የማይገባው ነገር ነው እየሆነ ያለው የማስበው። ዶክተር ካሳው፣ የፌደራልና የክልሎች መዋቅር በማንነት ላይ የሚደርሱ ችግሮችን በእርግጥ እየፈቱ ማለት እንችላለን? አይደለም። የመጀመሪያውና መንግስት ማድረግ አለበት ብዬ የማስበው አሁን ያለውን የብሔር ማንነትን መሰረት ያደረገ የክልል እና የፌደራል መንግስት አደረጃጀት ማሻሻል አለበት ብዬ ነው የማስበው። ከዚህ ነው መጀመሪያ ያለበት። ሲጀመር መጀመሪያውንም ስህተት ነው የተፈጸመው። በኢህአዴግ ዘመን ይሄ መሆን አልነበረበትም። ቋንቋና ዘውግ የክልል አደረጃጀት ዋነኛ እንትን መሆን አልነበረባቸው። መንግስት የሚችል ከሆነና ኢትዮጵያን አንድ ስቴፕ ወደፊት ላራምድ ካለ የመጀመሪያው ስራ መሆን ያለበት ክልሎችና የፌዴራል አደረጃጀት ማንነትን መሰረት ያደረገ ብቻ መሆን የለበትም። ጂኦግራፊያዊ አቀማመጥ፣ ሌሎቹንም መሰረታዊ ማንነቶች ያደባለቀ እና የማህበረሰቡን መስተጋብር ሊያመጣ የሚችል አደረጃጀት ያስፈልጋል። አንድ ሁለት በኢትዮጵያ ውስጥ የብሔር ፖለቲካ ወይም ደግሞ የብሔር ማንነት ላይ ብቻ መንጠልጠልን አቁሞ ሰውን በሰውነቱ የሚታይበት የዜግነትን መሰረት ያደረገ ፖሊሲ ያስፈልጋል። ዜግነት ስል ምን ለማለት ነው? በኢትዮጵያዊነት የሚያሰባስቡን እሴቶች ጎልተው እንዲወጡ። ከዛ ባለፈ ይሄ ማለት ደግሞ ሌላ ማንነትን ትረሳለህ ማለት አይደለም። በሃይማኖት ያለ ማንነት፣ በዘውግ ያለ ማንነት፣ በፕሮፌሽን ያለ ማንነት፣ በሌሎችም ያለ ማንነት እንደተጠበቀ ሆኖ ግን ሰው በሰውነቱ ያለው ማንነት ደግሞ ተጠብቆ መብቱ ተከብሮ እንዲኖር የህግ የበላይነት ኢትዮጵያ ውስጥ መኖር አለበት። የህግ የበላይነት እንዲመጣ ከሆነ መጀመሪያ በዘር ላይ መሰረት ያደረገው ህገ መንግስት መሻሻል አለበት ማለት ነው። ስለዚህ ህገ መንግስቱ ተሻሽሎ የህግ የበላይነት ተከብሮ ሰዎች በሰውነታቸው ተከብረው ማንነታቸው ተከብሮ እንዲሁም ልዩነት ውበት እንጂ የመጣላት እንትን እንዳይሆን ከተደረገ የተሻለ ሀገር እንገነባለን፣ የተሻለ መግባባት ይኖረናል፣ ሀገራችንም ታድጋለች፣ እኛም ሁላችንም ከእድገቷ ተጠቃሚዎች እንሆናለን። ከዛ ውጭ ግን አሁን ያለው ስርዓት ይቀጥል ተብሎ የሚወሰን ከሆነ የባሰ ውጥንቅጥ ውስጥ ነው የምንገባው። ያለንበት ሁኔታ ጥሩ አይደለም። እውነቱን ለመናገር ከልብ ለሀገር የሚያስብ አካል ፖለቲከኛ ያስፈልገናል ብዬ አስባለሁ። ዶክተር ካሳው ተሻገር በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የልማት ምጣኔ ሀብት መምህር፣ ከዚህ ጋር በተያያዘ ማንነትን መሰረት አድርጎ ደርሱ ጥቃቶች ምን ችግሮች ተከሰቱ ባለፉት 4 ዓመታት እናንሳው። በጣም ጥሩ። ምን ጉዳት ደረሰ ላልከው፣ መጀመሪያ ያው ክቡር የሆነው የሰው ህይወት እየጠፋ ነው በዚህ ምክንያት። ስለዚህ ማጣት የሌለብን በርካታ ሰዎችን አጥተናል። ይህ ትልቅ ኪሳራ ነው። የትም የማይገኝ የማይተካ ኪሳራ ነው የገጠመን ማለት ነው። አንዱ ይሄ ነው። ከዚህ በተጨማሪ ደግሞ እርስ በርስ በመጠላላታችን ምክንያት እርስ በርስ እየተጋደል አንዱ የሰራውን ሌላኛው እያፈረሰ ወይም ደግሞ መተማመን ሳንፈጠር የምንፈጥረው የእርስ በርስ ግጭት ኢኮኖሚውንም ወደ ኋላ እየጎተተው ያለበት ሁኔታ ነው ያለው። አሁን ተባብረን አንዱ በሌላ እየተደገፈ የምንመሰርተው ኢኮኖሚ እድገት ቢኖር የተሻለ ይሆን ነበር። ነገር ግን ያ ይሆን አይደለም። እያፈራረስን ነው የገነባናቸውን ተቋሞች፣ ፕሮጀክቶች በጀንበር እያፈራረስናቸው ነው። ኢንዱስትሪዎችን ወደ ኋላ እየመለስን ነው ማለት ነው። ይህም ትልቅ ኪሳራ ነው። በአጠቃላይ በተለይ በኦሮሚያ ክልል የሚኖረው በቤንሻንጉል ክልል የሚኖረው አማራም በማንነቱ ሀብቱ ተዘርፏል፣ ተቀምቷል፣ ተፈናቅሏል። አብዛኛው ደግሞ ህይወቱ የተረፈው ደግሞ ዛሬ ላይ ሜዳ ላይ ተፈናቅሎ ያለምንም ድጋፍ ያለበት ሁኔታ ነው ያለው። ይህም ሌላ ትልቅ ችግር ነው።
በጣም በሚሊዮኖች የሚቆጠሩ ተፈናቃዮች ኢትዮጵያ ውስጥ በመኖራቸው እነሱን ለመደገፍ የሚያስችል አቅምም ይጠይቃል ኢኮኖሚው ችግር ውስጥ ስላለ። ስለዚህ እነዚህ ሰዎች የሚልሱት የሚቀምሱት ስለሌለ በፀሐይ እንደዚሁም በብርድ ችግር ውስጥ ነው ያሉት ማለት ነው። ይሄ የጭሳራው አንዱ እንትን ነው። ከዛ በተጨማሪ ተረጋግተን ተቋም ገንብተን ኢኮኖሚያችንን በማሳደግ ፈንታ ሁሌ በግጭት እንደገናም ይሄንኑ መሰረት አድርጎም እንደገና ጠንካራ ተቋምና ህግ ባለመኖሩ ሙስና እየተስፋፋ ጉልበት ያላቸው እና ዘራፊዎች እየተደራጁ የሀገርን ኢኮኖሚ የሚዘርፉበት ሁኔታ ተፈጥሯል ማለት ነውና ውስብስብ የሆነ ፖለቲካዊ ኢኮኖሚያዊ ማህበራዊ ችግር ውስጥ ነው የገባ ነው። ይህንን ችግር ደግሞ ሰስተነብል በሆነ መንገድ ወይም ዘላቂ በሆነ መንገድ መንግስት ሰርቶ ያሻግረናል ብለን ያሰብነው አሁንም በባሰ ውስብስብ ውጥንቅጥ ውስጥ ነው የሚገኘው እና በዛ በጣም ብዙ መስራት ብዙ ማሰብ ብዙ መነጋገር የሚጠይቅ ጉዳይ ነው። እንብለና አፈን የምንቀመጥበት ሁኔታ አይደለም ያለ ነው። የህልውና አደጋ ውስጥ የገባው በተለይ አማራ ማህበረሰብ ቁጭ ብሎ መምከርና መነጋገር ሶሉሽን ማስቀመጥ እና ቢያንስ እንኳን ራስን ለመከላከል የሚያስችል ስራ መስራት ይገባዋል ብዬ ነው ማስበው። በተለያዩ ጊዜያቶች በዚህ በኦሮሚያ በሚደርሱ ጥቃቶች ላይ ጥቃቶች ከደረሱ በኋላ የኦሮሚያ ክልልም በዝምታም የሚታለፍባቸው ነገሮች አሉ። የአማራ ክልልም አንዳንዴ ሐሳቦችን ያነሳል በዝምታም የሚታለፍባቸው ነገሮች አሉ። እንግዲያው ቀደም ሲል እንደተጠቀሱት የክልሎች ለፌደራል መንግስት ተጠሪ ናቸውና እንደው ይሄን እንዴት ማስታረቅ ይቻላል? በጣም ያነሳው ጥሩ ጥያቄ ነው። በተለይ በኦሮሚያ ክልል አማራዎች እየተጠቁ ግን የኦሮሚያ ክልል ምንም መግለጫ ማይሰጥም እንደዚሁም የአማራ ክልልም ደግሞ ዝምታን መርጧልን የሚለው እኔም የምጠይቀው ጥያቄ ነው። በእኔ የሚመስለኝ ኦሮሚያ ክልል ላይ የኦሮሞ ብልጽግና በእርግጥ ቃል በገባው መሰረት ጥርቅ ያለ አቋም ይዞ ኢትዮጵያን ለመገንባት ሳይሆን እየሄደ ያለው እውነቱን ለመናገር ኦሮሚያን ለመገንባት እና ብሔር ፖለቲካ ትርፍ ለማግኘት እየተሄደበት ያለ ሁኔታ ነው ያለ የሚመስለኝ። ይሄ በብዙ መንገድ ይገለጣል። ያ ማለት ሁሉንም ይወክላል ማለት አይደለም። ግን እዛ ውስጥ ያሉ ፖለቲከኞች እውነቱን ለመናገር ከሸኔ ጋር ሁሉ አብረው የሚሰሩ ነው የሚመስለው። በግልጽ እንኳን ማውገዝ አይደለም ኢቭን ሌሎች ነገሮች እንኳን ራሱ ለማድረግ ፈቃደኞች አሉ የማይሆንበት ሁኔታ አለ። ስለዚህ የመጀመሪያው የክልሉ መንግስት ሪሊ የክልሉን ህዝብ በሚወክል ደረጃ ነው ወይ እኩል በክልሉ የሚኖረውን ህዝብ ያያሉ የሚለው ጥያቄ መመለስ ነበረበት። ይሄ በኢህአዴግ ጊዜ እንዴት ነበረ የሚመለሰው አሁንስ እንዴት ሆነ የሚለው ሌላ ጥያቄ እየፈጠረ ነው ያለው። እንትን በፊት አዴፓ ባዴን በሚል ራሱን እየመከረ እዚህ ቦታ ላይ እንዲህ አይነት ክስተት ተከሰተ እንዴት አድርገን ይህን ችግር እንፍታ ብሎ እንኳን ተነጋግሮ ራሱ የመጠየቅ ፓወር እንኳን ነበረው። አሁን ላይ ግን ከውህደቱ በኋላ አቅም እንኳን እንዲያጣ ሆኗል የአማራ ክልል ማለት ነው። ስለዚህ ተነጋግሮ እንኳን በሌሎች ክልሎች የሚኖሩ አማራዎች እንዴት ይዳኑ ብሎ እንኳን አጣጣ ለማስቀመጥ የቻላል መሰለኝ። እንደውም በሚገርም ሁኔታ አንዳንድ ቦታ ላይ አሁን ለምሳሌ እኔ አዲስ አበባ ነኝ ያለሁት የአዲስ አበባ ምክር ቤትም አባል ነኝ ስለ ወለጋ እንዳነሳ አይፈቀድም። ምክንያቱም የወለጋ አማራ በኦሮሚያ ክልል እንጂ በሌላ በማንም እንዲስተናገድ አይፈለግም። የኦሮሚያ ክልል ይጮህለታል ወይ ጨፌ ተወካይ አለው ወይ የለውም እሳ ዝም ብሎ ሜዳ ላይ ተበተነ ህዝብ። ስለዚህ የአማራ ክልልን ሲዋሃድ ወደ ብልጽግና ሲመጣ ምንድን ነበረ መነሻው? እንዴት ነበረ የአማራን ህዝብ በተለይ ከክልሉ ውጭ የሚኖረውን ህዝብ ሊታደገው ያሰበው እንዴት ነበረ? ማን ነው እንደዚህ አይነት አደጋ ሲደርስ የሚደርስለት? ይሄ ያልተመለሰ ወደፊትም መመለስ ያለበት የአማራን ህዝብ ደህንነት ለማስጠበቅ የሚያስችል ስራ መሰራት ያለበት ጉዳይ ነው ይሄ ነገር እና በጣም ውስብስብ ያለ ችግር ውስጥ ነው የገባ ነው። ከዚህ አንጻር ነው የአማራ ክልልም ዝምታን መምረጡ የኦሮሚያ ክልልም ቢሆን ለሚሆነው ጥፋት ወይም የዘር ማጥፋት ወንጀል ኃላፊነት አለመውሰዱ በኦነግ ሸኔ እያመካኙ የዳቦ ስም ሰጠው የሚቀልዱት ቀልድ በጣም ህዝባችንን ዋጋ እያስከፈለው ነው። ወደ መፍትሄዎቹ ስንመጣ መንግስት የተጠኑ ዘላቂ መፍትሄ በማምጣት በኩል ምን መስራት አለበት የሚለውን እስኪ ለአድማጮች እናጋራ። ጥሩ። እንግዲህ የተለያዩ ተቋማት ስጋታቸውን እየገለጹ ነው። ሰሞኑን እንኳን ሂማን ራይትስ ካውንስል ወይም ደግሞ የሰመጉ የምንለው የኢትዮጵያ አምባ ተጣቂ ተቋም
እና ሌሎችም እንደዚሁም ከሀገሮችም ከሀገር ውስጥም ያሉ ተቋማት ስጋታቸውን እየገለጹ ነው። የብሔር ማንነት ላይ መሰረት ያደረገ ግጭት ወደ አላስፈላጊ መንገድ እየሄደ እንደሆነ እና መንግስትም እርምጃ መውሰድ እንዳለበት እያሳሰቡ ነው። መንግስት ትልቅ ኃላፊነት አለበት። በመጀመሪያ የህዝቡን ደህንነት የሚያስጠብቀው መንግስት ነው። ከዛ ሲቀጥል ደግሞ ስርዓተ መንግስቱን ከእንደዚህ አይነት የማንነት ቀውስ ውስጥ አውጥቶ መርህን መሰረት ያደረገ የተሻለ ስርዓት የመገንባት ኃላፊነት ያለበትም መንግስት ነው። ህገ መንግስቱ ማያግባባ ከሆነ ህገ መንግስቱ እንዲሻሻል ማድረግ ያለበትም መንግስት ነው። ስለዚህ ከመንግስት ብዙ ነገር ነው የሚጠበቀው ማለት ነው ተቋም ግንባታ ላይ። የሁሉ መሰረት የፖለቲካ ውይይት አድርጎ ተግባብቶ የሀገር መንግስት ምስረታውን ወደፊት አቅጣጫ ወስኖ በሚያግባቡ ጉዳዮች ላይ መስራት ተገቢ ነው ብዬ ነው የማስበው። ይህን ማድረግ አለበት ዛሬ ነገ ሳይል ማለት ነው። ለዚህ ኃላፊነት የወሰዱ የክልል መንግስታት አሉ፣ የፌዴራል መንግስት አለ፣ ተግባብቶ መስራት አለባቸው ብዬ ነው የማስበው። በተለይ አሁን ከጥቃቱ አንጻር የአማራ ህዝብ ነው በጉልህ እየተጠቃ ያለው። ግን የአማራ ክልል ምን ኃላፊነት ወሰደ? ከዚህ በፊት የተፈጸሙ ስህተቶችን አሁን በምን መንገድ ሊያርም እየሰራ ነው? እንዴት ነው መግባባት ማምጣት የሚቻለው? በውሸት ትርክ ለዘላለም የጥላቻ ድርቶ ሲደረግበት የኖረው ሌላው ማህበረሰብ ስለ አማራ ህዝብ እንዴት ነው ማወቅ ያለበት? እውነታውን ለመጋፈጥስ ምን ያህል ዝግጁ ነው የክልሉ መንግስት? እነዚህ ስራ የሚጠይቁ ናቸው። ዝም ብሎ ቁጭ ብሎ የሚመጣና የሚገኝ ሰላምም አይኖርም፣ ደህንነትም አይጠበቅም። በስራ እንዲህ አይነት ነገሮችን በመግባባት መሰራት አለበት። እኔ አሁን ትልቁ ችግር አሁን ያለው የመንግስት መዋቅር ከእንደዚህ አይነት አስተሳሰብ ነጻ ለመሆኑ ነው እንጂ ነጻ ቢሆን በቀላሉ እኮ ችግሩን መፍታት የምትችለው ነገር እኮ ነው። ታስታውስ ከሆነ የኤርትራ ጦርነት ከኢትዮጵያ ጋር ከተደረገ ጀምሮ በ1990ዎቹ ኤርትራውያንም የራሳቸው ማንነት ቢውልድ ሲያደርጉ ነበር፣ ኢትዮጵያውያንም የራሳችንን የምንገናኝ እንኳን አብረን ምንሆን እንኳን ብለን አስበን አናቅም ነበር። የራሳችንን ቦክስ አስቀምጠን ነበር የምንኖረው። ግን ፈቃዱ ሲኖር ቅንነቱ ሲኖር ከዚህም ከዛም ትኑ ሲኖር አንድ ቀን አልወሰደብንም ተመልሰን ስንግባባ። ኢትዮጵያም ውስጥ ያለው ማህበረሰቡ ላይ መሰረታዊ ችግር የለም። ፖለቲከኞች ልዩነት፣ የልጠቀም ባይነት፣ የዛ የረከሰ ፖለቲካ ውጤት ነው እንደዚህ የሚያተራምሰን እንጂ ስር የሰደደ የማይፈታ ችግር ኖሮ አይደለም። ይህን ችግር ለመፍታት የሚያስችል ግን ስራ መሰራት አለበት። ያን ስራ መስራት ያለበት ደግሞ ኃላፊነት የወሰደው ሪሶርሱ ያለው እጁ ላይ ያለ አካል መስራት ይችላል። ሌላ አካል አጋዥ ነው የሚሆነው። በእርግጥ መተባበር አለበት፣ ማህበረሰቡም፣ ሚዲያውም፣ ፖለቲከኞችም፣ ምሁራንም። በዚህ ላይ ዝምታን ከመምረጥ ይልቅ ዘላቂ ሶሉሽን እንዲመጣ መተባበር መስራት አለብን ብዬ ነው የማስበው። ይህን ካደረግን ከችግሩ ልንወጣ እንችላለን። መጨረሻ ማስተላለፍ የሚፈልጉት መልእክት ካለስ ዶክተር ካሳው? መጨረሻ ላይ እኔ ማለት የምፈልገው ዛሬ ላይ ኢትዮጵያ ከመቼውም በላይ ውስብስብ ያለ ችግር ላይ እንዳለች ልንረዳ ይገባል መጀመሪያ። ከዛ ሲቀጥል ደግሞ በተለይ የአማራ ህዝብ እንደ ህዝብ የህልውና አደጋ ላይ መሆኑን መረዳት አለበት። የህልውና አደጋ ላይ እንደሆነ ከተረዳ ደግሞ ከዛ የህልውና አደጋ እንዴት ልውጣ በሚለው ላይ ደግሞ ስራ መስራት አለበት። እንዴት አይነት ስራ፣ በምን አይነት መንገድ፣ አይ ቲንክ ይሄ ነው ለማለት ያስቸግራል። ግን ማህበረሰቡ ለአደጋ ማጋለጥ የለበትም፣ ሁሌ መሞት የለበትም። የሆነ ቦታ ላይ ማብቃት አለበት ይሄ ነገር እና ያ እንዲያበቃ ከሆነ ደግሞ መጀመሪያ ህዝቡ ኮንሽስ ሆኖ ስራ መስራት አለበት። ከዛ ደግሞ ይወክለኛል ያለውን ሀይሉ ደግሞ ተጽዕኖ ማድረግ መቻል አለበት ወደፊት እንዲመጣ። የሚገርመው መሪ አልወጣም። ፖለቲከኞችን በየጊዜው የሚፈጥሩት ውዝግብ የህዝቡን ደህንነት አይደለም የራሳቸውን ደህንነት ለማስጠበቅ ሁሉ ያልቻሉበት ሁኔታ እየተፈጠረ ስለሆነ ይህ እንዳይሆን ቆም ብሎ ማሰብ እና ነገን መወሰን የህዝቡ ኃላፊነት ነው የሚሆነው ብዬ ነው ማስበው። ይህን ማድረግ ከቻልን ከገባንበት ችግር መውጣት እንችላለን ባይ ነው። ክብራና ክብራት የልዩ ዝግጅት መሰናዶ ተከታታዮቻችን፣ ማንነት ማለት ምን ማለት ነው? እንዴት ይገለጻል? ማንነት በራሱ የቀውስ ምንጭ ነው ወይ? በዓለም አካባቢ ያሉ ሀገራት እንዴት ይህንን ማንነት እያስተናገዱ ነው? በኢትዮጵያ ውስጥ በሚከሰቱ ማንነቶች የደረሰው ችግር ምንድን ነው? መፍትሄዎችስ ምን መሆን አለባቸው የሚለውን በተመለከተ በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የልማት ምጣኔ ሀብት መምህር ከሆኑት ዶክተር ካሳሁን ተሻገር ጋር ቆይታ አድርጌያለሁ። እንግዲህ አድማጮቻችን ከፕሮግራሙ ቁም ነገር እንደወሰዳችሁ ተስፋ አድርጋለሁ። ዶክተር ካሳው ለሰጡኝ ማብራሪያና ለጊዜው በጣም አመሰግናለሁ። እኔም በጣም አመሰግናለሁ ስለጋበዝከኝ አስማማ። መልካም ጊዜ። ሰላም።